ይናገሩ ጨምሮ ይናገር የሚል በውስጣችሁ ሐሳብ ይከሰከሳል። እሱ ጤነኛ ሐሳብ አይደለም። መነገር የሚገባለት አንድ ብቻ ነው፣ እሱም ጌታችን ኢየሱስ ክርስቶስ ነው። ለሱ ክብር ይሁን ካሁን እስከ ዘላለም። ትላንትና እዚህ በነበረን ጊዜ ያካፈልኳቸው ከመንፈስ ቅዱስ አሰራር አኳያ የነበረ ነገር እንደነበረ አብረውኝ የነበሩ ሰዎች ያስታውሳሉ። ዛሬ ጠዋት እነ ፓስተር ብርሃኑ ጋር ነበርኩኝ እና ለእነሱም ከመንፈስ ቅዱስ ጋር በተያያዘ መንገድ ነው ያካፈልኳቸው። ምክንያቱም በዚህ ዘመን በዚህ ጊዜ በቤተ ክርስቲያን ውስጥ በዋነኝነት በምንኖርበት ዓለም ውስጥ በዋነኝነት የጌታ የኢየሱስ ክርስቶስን ነገር አጉልቶ ማሳየት የሚችል መንፈስ ቅዱስ ስለሆነ የእሱን ነገር ደግመንና ደጋግመን ማሰባችን በጣም አስፈላጊ እንደሆነ ስለገባኝ ነው። በትህትና ነው ይሄንንም ስናገር እና ከመጽሐፍ ቅዱስ የሐዋርያ ሥራ ምዕራፍ 2 ከቁጥር 1 እስከ 13 ያለውን አብረን እንድናነብ ጋብዛችኋለሁ። በዓለ ሃምሳ የተባለው ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ፣ ተቀምጠው የነበሩበትንም ቤት ሁሉ ሞላው። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው። በሁሉም መንፈስ ቅዱስ ሞላባቸው፣ መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር። ከሰማይ በታች ካሉ ሕዝብ ሁሉ በጸሎት የተጉ አይሁድ በኢየሩሳሌም ይኖሩ ነበር። ይህም ድምፅ በሆነ ጊዜ ሕዝቡ ሁሉ ተሰበሰቡ፣ እያንዳንዱም በገዛ ቋንቋው ሲናገሩ ይሰማ ስለነበር የሚሉትን አጡ። ተገርመው ተደንቀውም እንዲህ አሉ፣ እነሆ እነዚህ የሚናገሩት ሁሉ የገሊላ ሰዎች አይደሉምን? እኛም እያንዳንዳችን የተወለድንበትን የገዛ ቋንቋችንን እንዴት እንሰማለን? ከዛ ቀጥሎ ያለው የአገሮች ስም ዝርዝር ስለሆነ ቁጥር 11 ላይ ልሂድ። አይሁድም ወደ ይሁዲነት የገባን የቀርጤስና የአረብ ሰዎች የእግዚአብሔርን ታላቅ ሥራ በልሳኖቻችን ሲናገሩ እንሰማቸዋለን። ሁሉም ተገረሙና አመንትተው እርስ በርሳቸው እንጃ ይህ ምን ይሆን አሉ። ሌሎች ግን እያፌዙባቸው ጉሽ የወይን ጠጅ ጠግበዋል አሉ። የሰራዊት ጌታ እግዚአብሔር አምላካችን ሆይ፣ እስካሁን በነበረን በፊትህ ባደረግነው ነገር ሁሉ አብረህን ስለነበርክ ለክብርህም አንተ ስለወሰድከው እናመሰግንሃለን። ስምህ ከፍ ከፍ ይበል። አሁን ደግሞ በፊትህ ቃልህን ለመስማት ተቀምጠናል። የቃልህ ባለቤት አንተ ነህ። ቃልህን ተርጉምልን። ሐሳባችንን፣ መንፈሳችንን፣ ሥጋችንን አንተ ግዛው። እዚህ መሰብሰቢያ አዳራሽ ውስጥ በሥጋ ተቀምጠን በየስፍራው ሊያባክነን
ሊታገለንና ሊገዳደረን የሚመጣውን ሐሳብ ሁሉ በጌታ በኢየሱስ ክርስቶስ ስም እንከለክለዋለን። በጌታ በኢየሱስ ክርስቶስ ስም የታሰረ ይሁን። እግዚአብሔር ሆይ አንተ ይህንን በፊትህ የመቀመጣችንን ቀሪ ጊዜ ባርክልን። እንለምንሃለን በመድኃኒታችን በጌታችን በኢየሱስ ክርስቶስ ስም አሜን። ርዕስ ለመያዝ የምትፈልጉ መንፈስ ቅዱስ ሲመጣ ልትሉ ትችላላችሁ። መንፈስ ቅዱስ ሲመጣ ባነበብኩት ክፍል ውስጥ ካነበብኩት አረፍተ ነገር ብቻ ሳይሆን ከቃላት ሁሉ ጋር በተያያዘ መንገድ ልብ እንድትሉ ልጋብዛችሁ እወዳለሁ እና ዝርዝሩ ላይ ስመጣ ይህንን ከተቻላችሁ መጽሐፍ ቅዱስ ያላችሁ አስምሩበት፣ ቃሉንም ጭምር ማለት ነው። ደግማችሁና ደጋግማችሁ ከመንፈስ ቅዱስ ጋር በተያያዘ መንገድ ልብ ልትሉት የሚገባ ነገር እንዳለ ስለማስብ ነው። ወደ ዝርዝር ነገሬ ከመሄድ በፊት አንድ ነገር እንደ ልነግራችሁ ፈልጋለሁ። እውነተኛ ታሪክ ነው እና በቻይና ውስጥ በአንደርግራውንድ ማለት በስውር ቤተ ክርስቲያን መሪ የነበረ ሰው እዚህ አሜሪካ ያለች ቤተ ክርስቲያን ትጋብዘዋለች እና ሰውየው ወደዚህ ይመጣል እና እዚህ ይመጣና በአሜሪካ ባሉት በጋበዘችው ቤተ ክርስቲያን ውስጥ የሚገኙትን አጥቢያ ቤተ ክርስቲያናት ሁሉ በየከተማው ዞሮ ይመለከታል እና ግሩምና ድንቅ የሆኑ የተለያዩ የሚታዩ ነገሮች አይቶ ከጨረሰ በኋላ እነዛ የጋበዙት መሪዎች ይሄ ሰው እንዴት ሆኖ ይሆን? ምን ነገር ተመለከተ? ብለው መጨረሻ ላይ ሰፊ የውይይት ጊዜ ለማድረግ በማሰብ በአዳራሽ ውስጥ ዋና ዋና የሚባሉ መሪዎችን ሰብስበው በፊቱ ጥያቄ ያቀርቡለታል። በሐሳባቸው እነሱ የመሰላቸው ልክ እንደ ሳባ ንግሥት ሳባ ወደ ኢየሩሳሌም ወጣ የሰለሞንን ቤት የሰለሞንን ቤተ መንግሥትና እዛ የነበረውን ሁኔታ ሁሉ ባየች ጊዜ ምን አልሆነላትም ነው የሚለው? ነፍስ አልቀረላትም እንደተባለው አይነት ይሄ ሰው መቼም ነፍስ አልቀረለትም ብለው ያሰላሰሉ ነበረ። ይሄንን ሰው ሊያናግሩት በዛ የተሰባሰቡት እና ከዛም እንዴት ነው እንዴት አገኘው ብለው ሲሉት ሰውየው ብዙ ጊዜ አልወሰደበትም፣ ብዙ እጁንም አልፈተለም፣ አልተጨነቀም እና አውቶማቲክ ነበር የሆነው ከውስጡ የወጣው ማለት ነው። ዞሬ ባየሁት በአሜሪካ ቤተ ክርስቲያን ውስጥ አንድ ነገር አስገርሞኛል አላቸው። ይሄ ያስገረመኝ ነገር ደግሞ ቤተ ክርስቲያናት ያለ እግዚአብሔር እጅ የእግዚአብሔርን ሥራ ስትሰራ መመልከቴ ነው ብሎ አላቸው። የእግዚአብሔርን ሥራ ያለ እግዚአብሔር እጅ ያለ መንፈስ ቅዱስ ኃይልና ምሪት ማለቱ ነበር። መቼም እንደምታውቁት በአሜሪካ ውስጥ ቤተ ክርስቲያናት በነፃነት ሕንፃቸውን ሰርተው በተለያየ መንገድ እግዚአብሔርን ለማምለክ በየሰንበቱ ፕሮግራም እንደሚያካሂዱ እናውቃለን። በአሜሪካ ውስጥ ያሉ የሥነ መለኮት ትምህርት ቤቶች የተመረጡ ናቸው። ከዓለም ዙሪያ
ትምህርት ለመማር የሥነ መለኮት ትምህርት ለመማር ሰዎች በብርቱ ታጥቀው የሚሰማሩበት አገር የት ነው ቢባል አሜሪካ ነው። ይህንን ማንም አለ የሚለው የለም። ግን ደግሞ በአንጻሩ በአሜሪካ ውስጥ ያለውን የሥነ መለኮት ትምህርት ቤትና ቤተ ክርስቲያንን አያይዘን ስንመለከት የክርስትና ሕይወት ቅዝቃዜ የተላበሰው የት ነው ብለን ስንጠይቅ እዚህ ሆኖ እናገኘዋል። አመድ የነዛበት እጅጅ ያለ ክርስትና፣ ለምንም ነገር መልስ መስጠት የማይችል ሽባ የሆነ አቋም ያለው፣ በማንም ፊት ተነስቶ የክርስቶስን ነገር እንዲህና እንደዛ ነው ብሎ መናገር የሚችል አቋም ያለው ነገር የማይታይበት ሰዎች ምናልባት ከልዩ ልዩ ዝማሪያቸው የተነሳ ምናልባትም እንደ እንዝርት የሚሾሩበት ምናልባትም እንደሚንቆረቆር አይነት ቃና የሚወጣ ዝማሬ የሚዘመርበት ግን በብርድ ለሚንዘፈዘፈው በዙሪያቸው ላለው ወደ ሞት እየተወሰደ ላለው የሚተርፍ ነገር ነፍስ አድን የሆነው መልእክት በእጃቸው እያለ ወደዛ ይዘው ሊሄዱ የሚችሉበት ነገር ሲታይ አናገኝ። በጣም ይቅርታ እንግዲህ ቅድም እዚህ ይዘምሩ የነበሩ ሰዎች እናንተም ማለት አይደለም፣ ግን አብሮ መታሰብ ያለበት ነው። እናንተ ዘማሪዎች መዘመራችሁ፣ እግዚአብሔር ጸጋ ሰጥቷችሁ ሙዚቃውን መጫወታችሁ፣ ቃናችሁ ደግሞ ለዝማሬ መልካም መሆኑ እሱ መታደል ነው፣ መንፈስ ቅዱስ የሚያደርገው ነገር ነው። ማንም ሰው ተነስቶ አፈፍ ብሎ ይሄንን ላድርግ የሚል የለም። ግን አንድ ነገር በትጋትና በጽናት ልትፈልጉት የሚገባ ምንድን ነው ብትሉ መሳሪያችሁም በመንፈስ ቅዱስ የተቀባ ቃናችሁም በመንፈስ ቅዱስ የተቀባ ሆኖ የመገኘቱ ነገር እርሱን አጥብቃችሁ ልትፈልጉት የሚገባ ነው። እንዴት ሆኖ? በጉልበታችሁ በመሄድ እሁድ ለታ እዚህ መድረክ ላይ ወጥታችሁ በመዘመር ብቻ አይደለም፣ በጉልበታችሁ የሄዳችሁበት ጊዜ ይወስነዋል እዚህ የምታደርጉትን ነገር። እግረ መንገዴ ልናገራችሁ ብዬ ነው። የሙዚቃ የመንፈሳዊ ሙዚቃ ውድድር ሲደረግ አታዩም እንዴ? አላያችሁም? እዚህ ሀገር አላያችሁም እንዴ? በተለየ መንገድ የሚያዘጋጁት ሽልማት ሁሉ የሚሸልሙበት ዝማሪያቸው ሁሉ እንዴት ነው የሚያሰኝ፣ ግን ወደ ሰው ልብ የሚደርስ አይደለም በጭራሽ። ለምንድን ነው ይሄ ተብሎ ሲጠየቅ ባለቤቱ ስላልመጣበት ነው። ባለቤቱ ስላልመጣበት፣ ባለቤቱ የመጣበት ነገር እሱ ከምንም ነገር በላይ ልብ ሊባል የሚገባው ጉዳይ እንደሆነ አስባለሁ። እግዚአብሔር በሰጠኝ እድል በደረስኩበት ቦታ ሁሉ ይህንን መሰረታዊ ነገር ለማሳሰብ እንደው እየሞከርኩ ነው። ካለሁበት ስፍራ ጀምሮ ብዬ ብናገር እግዚአብሔር ምስክር ነው እና ይህንን እውነታ ደግሞ በፊታችሁ ሳላስቀምጥ ብሄድ ደግሞ አግባብ አይደለም ብዬ ነው ራሴን የመከርኩት። መንፈስ ቅዱስ ካላስተማረ መማር የለም። መንፈስ ቅዱስ ብርሃን ካልሰጠ ማየት የለም። መንፈስ ቅዱስ ጆሮን ካልከፈተ መስማት የለም። መስማት የለም። የማየትም
የመስማትም የመማርም ባለቤት መንፈስ ቅዱስ ነው። ከዚህ እውነት አኳያ የመንፈስ ቅዱስን ነገር ሰው በሕይወቱ ልብ ብሎ ሊፈልገው የሚገባ ጉዳይ እንደሆነ ነው ማስበው። እና ጊዜው ከፈቀደልን አንድ ሁለት ነገሮች ነው ማነሳው። ግን ከመጀመሪያው ነገር ብነሳ መንፈስ ቅዱስ ሲመጣ ጌታ ኢየሱስ ክርስቶስን ያከብረዋል። መንፈስ ቅዱስ ሲመጣ ጌታ ኢየሱስ ክርስቶስን ያከብረዋል። እንዲህ ነው እንደ የምትዘምሩት? ለእግዚአብሔር ክብር እንደዚህ ነው እንደ የምትሆኑት? ቁርስም እንዴት ነው አይነት ተብሎ መባልም የለበትም። እሱ ከመጣ ቁርስ መብላት አለመብላታችንም አይከለክለውም። እኛ ጌታ ኢየሱስ ክርስቶስን በሚያከብር የሕይወት አቋም ውስጥ እንገኛለን። እሱ ሲመጣ ነው እሱን የሚያከብር ዝማሬ የምንዘምረው። ያለ ይሉኝታ ማን ምን ይለኛል ብለን ሳንል እንደ ሰባ አንበሳ የምንፈነጥዘው እሱ ሲመጣ ነው። እሱ ሲመጣ ታዲያ ወደዚህ እሱ የእሱ መምጣት በተመለከተ መንገድ የሚናገር ነገር ነው እዚህ ያነበብነው። እና ወደ ምዕራፍ ሁለት ሊሄድና መነሻዬ ላይ በዓለ ሃምሳ የተባለውም ቀን በደረሰ ጊዜ ሁሉም የመጀመሪያው ቃል ልብ ልትሉና ልታሰምሩበት የሚገባ ነገር ምንድን ነው የሚለው? በአንድ ልብ ሁሉም በአንድ ልብ። በአንድ ልብ የሚለውን ነው የምታሰምሩት። በአንድ ልብ አንድነት በሌለበት ቦታ መንፈስ ቅዱስ አይመጣም። በአንድ ልብ በአንድ ልብ ባልና ሚስት በአንድ ልብ ሳይሆኑ መንፈስ ቅዱስ በቤታቸው ሊመላለስ አይችልም። ይህንን ግልጽ ሊሆንልን ይገባል። ባል አንድ ባሉን፣ ሚስት ሌላዋ ባሉን ቢሆኑ ምን ይሆናል? የተነፋ ባሉን ታውቃላችሁ? ይቀራረባል? የተነፋ ባሉን ባሉኑ ሊቀራረብ የሚችለው ምን ሲሆን ነው? ባሉኑ ሲተነፍስ ነው አይደል? በትንሽ መርፌ ነካ ስታደርጉት ባሉኑ ሲተነፍስ መቀራረብ ይችላል። በአንድ ላይ ተሰባስበው መቀመጥ ይችላሉ። ባልና ሚስት ሆድና ጀርባ ሲሆኑ በቤታቸው መንፈስ ቅዱስ ለማለፍ ይቸገራል። በጣም ነው የሚቸገረው። እሱ አስሯት ወደ ስራ ወይም ወደ አገልግሎቱ ቢሄድ፣ እሷ አስራው ወደ ስራ ወይም ወደ ማድቤት ብትሄድ ምን ሊሆን እንደሚችል ማሰብ ትችላላችሁ። እዚህ የአንድነት ነገር ወሳኝ ነው፣ የእግዚአብሔር መንፈስ በመካከላችን ለመሆኑ። የሽማግሌዎች ጉባኤ ሆድና ጀርባ ሆነው መንፈስ ቅዱስ ውረድ ብትሉት የሚሆን ጉዳይ አይደለም። በአንድ አገልግሎት ቡድን ውስጥ ሆድና ጀርባ ሆነን እንደ ተነፋ ባሉን እየተገፈታተርን መንፈስ ቅዱስን ለማስተናገድ የምንችል ሰዎች ልንሆን አንችልም። የጸሎት ቡድን ልንሆን እንችላለን። የዝማሬ ቡድን ልንሆን እንችላለን። የምስክርነት ቡድን ልንሆን እንችላለን። እናንተ ታውቃላችሁ ያላችሁን ቡድን። ባላችሁ ቡድኖች መካከል የልብ አንድነት ሳይኖር ባለቤቱ ለመስተናገድ ያስቸግረዋል። እና በዚህ እንደምንመለከተው የእግዚአብሔር ቃል በአንድ ልብ በሆኑ ጊዜ መንፈስ ቅዱስ መጣ የሚለውን ነው። ሌላው ሁለተኛው ቃል እዚህ ጋር ላነሳው የፈለግኩት ድንገት የሚለው ነው።
ድንገት ድንገት የሚለው ቃል ነው። መንፈስ ቅዱስ እንዴት ነው የመጣው? ድንገት ነው የመጣው። ምን ማለት ነው ይሄ ድንገት የሚለው? ድንገት እኮ እንግዳ መጣብኝ እንላለን አይደል? ድንገት ነው የመጣው። ምን ሳልሆን ሳልዘጋጅ ማለት ነው። ሳልዘጋጅ ቤቱን ሳልጠራርግ መልክ ሳላሲዝ በድንገት መጣብኝ እንላለንና በዚህ በአሜሪካ ባህል ውስጥ ወደ ሰው ቤት ለመሄድ ከመነሳታችሁ በፊት ስልክ ተደውላላችሁ። መጣሁኝ ምን ማለት ነው? ተዝረክርከህ እንዳላገኝህ ነገሩን አመቻችተህ ጠብቀኝ ማለት ነው። በሌላ መንገድ ማለት ያው የምታውቁት ነገር ነው አይደለም? ይሄንን ባህል ያለፋችሁበት ነው ያለው። ድንገት ሰው ቤታቸው እንዲመጣ አይፈልጉም። ግን እዚህ ክፍል ውስጥ የምናየው መንፈስ ቅዱስ የመጣበት ነገርን ስንመለከት ድንገት ነው። አዎ እርሱ የሚመጣው ወደ እያንዳንዳችን በድንገት ነው። ለምንድን ነው በድንገት የሆነበት ምክንያት ብትሉ፣ እርሱን ለማዘጋጀት ማን ለመቀበል የእኛ ዝግጅት ወሳኝ አይደለም። እሱ ወደ እኛ የሚመጣው ሥራው ተሰርቶ በመፈጸሙ ነው። ጌታ ኢየሱስ ክርስቶስ ሰርቶ በፈጸመው በመስቀሉ ሥራ ከቤተልሔም እስከ ቀራንዮ ከቤተልሔም እስከ ትንሣኤው ጌታ ኢየሱስ ክርስቶስ በሠራው ሥራ በሱ ዝግጅታችን ያለቀ ሰዎች ነው። በዛው ውስጥ የቆምን ሰዎች ከመሆናችን የተነሳ ደሙ በላያችን የተረጨ ሰዎች ከመሆናችን የተነሳ እሱ ወደ እኛ በሚመጣበት ጊዜ ሌላ ተጨማሪ ዝግጅት። በሌላ መልኩ ሄዳችሁ ስትመለከቱ እኔ ተዘጋጅቼ እኔነቴን አዘጋጅቼ እሱን እንዲመጣ ለማድረግ ጥረት ባደርግ የእኔ ዝግጅት እድሜ ልክ ቢሆን እንኳ እሱ እንደሚፈልገው ልሆን አልችልም። እድሜ ልኬን ቢሆን ማለት ነው። እድሜ ልኬን ብዘጋጅ። ስለዚህ እሱ በድንገት የሚለው ሐሳብ የጌታ የኢየሱስ ክርስቶስን የመስቀሉን ሥራ እርሱ በፈጸመው እርሱ ለእኛ መሥዋዕት በሆነበት ሁኔታ የእኛ ዝግጅት ተፈጽሞ ወደ እኛ እሱ የመምጣቱ ነገር በመስቀሉ ስር እኛነታችንን እስካስቀመጥን ድረስ የሚከለክለው አንዳች ነገር የለም የሚለውን ሐሳብ ነው የሚያስገነዝበን። ማንም የእግዚአብሔርን ጸጋ ለመቀበል በሕይወቱ ብቃት የሚኖረው በመስቀሉ ስር ሲቆም ነው። ብቃቱ መንፈስ ቅዱስ በእኛ ላይ መጥቶ የሚያድረው በመስቀሉ ስር ስንሆን ነው። ስለዚህ ድንገት የሚለውን ሐሳብ እንመለከታለን። ሌላው እንደሚነጥቅ አውሎ ነፋስ ከሰማይ መጣ የሚለው ነው። እንደሚነጥቅ አውሎ ነፋስ። የአውሎ ነፋስ የሚለውን ሐሳብ ሄዳችሁ ስትመለከቱ መቼም በዚህ ሀገር ውስጥ የተለያየ የነፋስ ነገር ሲመጣ እናያለን አይደለም? ከባህር ተነስቶ የሚመጣ ነፋስ አለ። የባህሩን ውሃ ሁሉ ይዞ እና ዝናቡን ሁሉ ይዞ የሚመጣ የባህር ማዕበል። ሌላው ደግሞ ምናልባት እዚህ አካባቢ ብዙ አይታወቅ ይሆናል፣ በሚድዌስት ላይ ባሉ አገሮች ላይ ብዙ ይከሰታል። ያንን ደግሞ በቴሌቪዥን ያያችሁ ይመስለኛል። ቶርኔዶ የሚባለው ያያችሁ ቶርኔዶ አለ። እና መንፈስ ቅዱስ እንደ ቶርኔዶ አይደለም። ቶርኔዶ አጥፊ ነው፣ ድራሽ ነው የሚያጠፋው። ቶርኔዶ አይመርጥም፣ ያለውን ነገር ሁሉ ነው ጠራርጎ የሚሄደው። መንፈስ ቅዱስ ግን ሊትራል የሆነ ነፋስ አይደለም። እንደሚነጥቅ አውሎ ነፋስ ነው የሚለው።
እንደሚነጥቀ የእሱ በክብር የተገለጠበትን ሁኔታ የሚያመለክት መለኮት ስለሆነ በመለኮትነቱ ክብር የመምጣቱን ጉዳይ የሚያስመለክት ነው የሚያስመለክት ነው። ይሄ እሱ በሚመጣበት ጊዜ ደግሞ ምን ለማድረግ ነው የሚመጣው ብለን ስንል ከትንቢተ ሕዝቅኤል ምዕራፍ 37 ጋር አያይዘን እንመለከታለን። ትንቢተ ሕዝቅኤል ምዕራፍ 37 ውስጥ ያለውን መልእክት ሄዳችሁ ስታነቡ እነዛ የደረቁ አጥንቶች አጥንት ከአጥንት ጋር ከተገናኘ በኋላ ከዛ ስጋ ለበሱ አላረ እና ትኩስ ሬሳ ሆኖ አይደል እና እግዚአብሔር ደግሞ ለሕዝቅኤል ምን አለው? ለነፋስ ምን አድርጋለው? ትንቢት ተናገር። ነፋስም መጣ ህይወትም ገባባቸው ብርቱ ሰራዊትም ሆነው ቆሙ ነው የሚለው። መንፈስ ቅዱስ ህይወት ሰጪ ነው። አዎ ብርቱ ሰራዊት አድርጎ ምን የሚያደርግ የሚያቆም ይሄንን መሰረታዊ ሐሳብ ነው በዚህ ክፍል ውስጥ የሚያስገነዝበን ይሄንን መሰረታዊ ሐሳብ። ከዛም እንደ እሳትም የተከፋፈሉ ልሳኖች ታዩአቸው የሚል ነገር እናያለን። እንደ እሳት የተከፋፈሉ ልሳኖች እና እነዚህ የተከፋፈሉ ልሳኖች ደግሞ በዛ ቤት ውስጥ በነበሩት ሰዎች ራስ ላይ ምን ሆኑ ነው የሚለው? ተቀመጡ ነው አይደለም የሚለው? ተቀመጡባቸው። እና እሳት ራሳችን ላይ ቢቀመጥ እስቲ አስቡት፣ እሳት ራሳችን ላይ ቢቀመጥ ምን ያደርገናል? አሁን ራሳችን ላይ እሳት ቢቀመጥ ሁላችንም ያንን ለማጥፋት ሩጫ ነው አይደል? ሩጫ ነው የሚሆነው። ያንን ለማጥፋት ብርቱ ሩጫ ነው የምናደርገው። ነገር ግን ይሄ በዚህ በ120ዎቹ ተሰብሳቢዎች ላይ መጥቶ ያረፈው እሳት የሚባላ እሳት፣ ይሄ እኛ የምናቀው ምግብ የምናበስልበት እሳት ሳይሆን ምን ነው የሚያመለክተው? የእግዚአብሔርን ክብር ነው የሚያመለክተው። የእግዚአብሔርን ክብር በዘጸአት መጽሐፍ ምዕራፍ 3 ላይ ሙሴ ወደሚቃጠለው ቁጥቋጦ በመጣበት ጊዜ እሳት እየነደደበት ቁጥቋጦ ምን አይሆንም ነበር? አይቃጠልም ነበር። እና ያለውንም ነገር ታቃላችሁ፣ ጫማህን አውልቅ፣ የእግዚአብሔር ክብር በዚህ አለ ብሎ ያለው ማለት ነው። የእግዚአብሔርን ክብር ነው እሳቱ የሚያመለክተው። The Shekinah of God የእግዚአብሔር ክብር እና ኃጢአትን የሚያስወግድ ነገር ግን ሰውየውን ደግሞ ምን የሚያደርገው? በእግዚአብሔር ፊት መዓዛ ያለው የሚያደርግ ታውቃላችሁ። በሀገራችን መቼም እንደምታውቁ ይመስለኛል፣ በሀገራችን የሐረር ሰንጋ የሚባለው በታረደበት ጊዜና ሉኳንዳ ቤት ውስጥ በሚቀመጥበት ጊዜ ሲያዩት አፍ ምራቅ ይሞላል አይደል? ምክንያቱም ምግብ ለመብላት ስትፈልጉ ከሁሉ በላይ ቅድሚያ የሚዘጋጀው ምራቃችሁ ነው። አረ ሁላችሁም ታውቃላችሁ ይህንን። እና ምራቅ ነው እና ያንን እንትን ስትመለከቱ ምራቅ ነው የሚሞላው። ነገር ግን አንድ ሳምንት ያ ሉኳንዳ ሳይሸጥ እዛው እንደተደረደረ ቢቆይ እና ሁለት ሳምንት ቢሆን በዛ አካባቢ ስታልፉ ነው የምትሉት። ለምን? ጠረኑ ተለውጧል። እዛ ላይ ተቀምጦ ምን በመሆኑ በመቆየቱ። አንድ ደግሞ ጉፋያ በሬ ታርዶ የሚሸጥበት መደብር ውስጥ ካለ ስጋ ላይ
አንድ የኔ ቢጤ ሰው አንድ ኪሎ ገዝቶ ወደ ቤቱ በመሄድ ያንን ብረምጣድ ላይ ጥዶ ቸስ ያደርግ፣ በዛ የሚያልፉ ሰዎች ሁሉ ምን ይሆናሉ? አሮማው ያወዳቸዋል። እውነት አይደለም? አሮማው ነው የሚያወዳቸው። እሳት ያልነካው ማንነት የሚያውድ፣ የሰማያዊውን ነገር የሚያውድ አሮማ ማውጣት አይችልም። እዚህ መንፈስ ቅዱስ በሚመጣበት ጊዜ አሮማ የምናወጣ ሰማያዊ መዓዛ የእግዚአብሔር የሆነውን ነገር ማወድ የሚችል መዓዛ ልናወጣ በምንችልበት መልኩ ያ ከሰማይ የመጣው እሳት እንደዚህ መዓዛችንን ያወጣዋል። ጣዕም ያለው የሚያስጎመጅ ወደ ገሮ ቤት ዘልቆ የሚሄድ፣ ወደ ምንሰራበት ቦታ ዘልቆ የሚሄድ፣ ወደ ጓደኞቻችን አብረናቸው ወደ ምንውላችን ሰዎች ዘልቆ የሚሄድ የሚያስገርም ነው አይደል? በእውነት ነው እኮ ይሄ። ከእግዚአብሔር ቃል እውነት አኳያ እዚህ የምናየው እውነታ ነው። እና በእያንዳንዳቸውም ላይ ተቀመጠባቸው ይልና በሁሉም ምን ሆነ ይላል? መንፈስ ቅዱስ ሞላባቸው። በሁሉም መንፈስ ቅዱስ አድሎ አያደርግም። በመስቀሉ ስር መጥተው ለቆሙ ሁሉ የተሰጠ በረከት ነው። በመስቀሉ ስር መቆሚያው ለሆነ ወንድም ሴትም እግዚአብሔር በዚሁ መጽሐፍ ውስጥ እያነበባችሁ ስትሄዱ ቁጥር 14 እስከ 15 16 ላይ ስትሄዱ ከትንቢተ ኢዩኤል ላይ ሐዋርያው ጠቅሶ ሲናገር ታገኙታላችሁ። እና እግዚአብሔር በመጨረሻው ዘመን በወንዶችና በሴቶች ባሪያዎቼ ላይ ከመንፈሴ ምን አደርጋለሁ? አፈሳለሁ። በስጋ ለባሽ ሁሉ ላይ ከመንፈሴ አፈሳለሁ። በመስቀሉ ስር መጥቶ ለቆመ ስጋ ለባሽ ሁሉ ምን ይሆናል? ይሄ የተባረከው የመንፈስ ቅዱስ ኃይል ይታደላል። ለተወሰኑ ሰዎች ብቻ አይደለም። እና ይሄንን መሰረታዊ ነገር ነው እዚህ ውስጥ የምንመለከተው። እና ከዛ በኋላ ምን ሆነ ብላችሁ ስትጠይቁ እነዚህ ሰዎች በዚህ የመንፈስ ቅዱስ ኃይል ከተሞሉ በኋላ መናገር ጀመሩ። በምን መናገር ጀመሩ? በዛ ቦታ ተሰብስበው በነበሩ ከ17 አገሮች መጥተው በነበሩ ሰዎች ከዚህ በፊት ተምረውት የማያውቁትን ቋንቋቸውን እነዛ መንፈስ ቅዱስ የተሞሉ ሰዎች መናገር ጀመሩ። ይሄ ራሱን የቻለም ተአምር ነው። መቼም የእግዚአብሔር ሰዎች በእግዚአብሔር መንፈስ ነው የሚኖሩት። የእግዚአብሔር ሰዎች በእግዚአብሔር መንፈስ ነው የሚመሩት። ሕይወታቸው ሁሉ የተአምር ሕይወት ነው። እና በመንፈስ ቅዱስ የተሞሉ ሰዎች ተአምራዊ ነገር ነው ያደርጉ የነበሩት። ይህንን ተአምራዊ የሆነ ነገር ያደርጉ በነበረበት ጊዜ በዛ አካባቢ የነበሩ ሰዎች ሰሟቸው። ሲሰሟቸው ያሉት ነገር ምንድን ነው? እሱ እነዚህ የእኛን ቋንቋ ሲናገሩ የምንሰማቸው ሰዎች የእግዚአብሔርን ታላቅ ስራ ማንን? የእግዚአብሔርን ታላቅ ስራ የሚናገሩት ቋንቋ በዛ አካባቢ የነበረውን የ17 አገር ሰዎች ቋንቋ ነበረ። ግን ቋንቋቸውን መንፈስ ቅዱስ ምን አድርጎት ነበር? ቀብቶት ነበር። እና ትንሽ እንዲረዳችሁ እዚህ ጋር አንድ የጠየቅኩት ነገር አለ። እነዚህን ባለሙያዎች እስቲ አንድ 7 ነገሮች እዚህ ጋር የሚጽፉልን ይመስለኛል።
ከተሳካ ማለት ነው። አዎ እና እዚ ወደዚ ያሸጋግሩልናል። ዘመዶቼ በጣም በትህትና ነው ማስከነዘባችሁ አብሯችሁ የሚቀር ለጌታ የምትኖሩ ሰዎች ጌታ በህይወታችሁ ተአምር የሚያደርግ ሰዎች እንደምኞታችሁ የምትሰፉና የምትበዙ ሰዎች ልትሆኑ የምትችሉት በመንፈስ ቅዱስ አማካኝነት ህይወታችሁ ሲመራ እሱ በእናንተ ህይወት ውስጥ ገዢ ሲሆን እንደሆነ ይሄንን በጣም አስረግጬ ልነግራችሁ ወዳለሁ። እና እዚህ ክፍል ውስጥ የያንዳንዱ ቋንቋ በመንፈስ ቅዱስ የተቀባ በመሆኑ አንድ ሰባት ነገሮች አሉ እዚህ ጋር ያስቀመጥኩት። ሀ የሚያስተላልፉት መልእክት ሲሰማ በቀላሉ መረዳት የሚቻል በቀላሉ መንፈስ ቅዱስ የኛን እውቀት የኛን እንግሊዘኛ አክሰንት ያለበትን የኛን እንግሊዘኛ ወስዶ እሱ ሲቀባው የሚሰሙን ሰዎች የምንለው ነገር የሚገባቸው ይሆናሉ። ገባችኋል? ዝማሪያችን የሚገባቸው ሰዎች ይሆናሉ። እዚህ በእንግሊዘኛ በአማርኛ እየዘመርሽ አንቺ እንግሊዘኛ የሚያዳምጥ ሰው ቢኖር እዛ ጋ መንፈሱ ይነካል። ለምን? በአንቺ ዝማሬ ውስጥ መንፈስ ቅዱስ ስላለፈ ማለት ነው። ጥሪ እያደረግኩላችሁ ያለሁት ጉዳይ ከዚህ ጋር በጣም የተያያዘ ነው። ያንተን የሙዚቃ ጨዋታ እዚህ ከዝማሬ ጋር በተያያዘ መንገድ ኪቦርዶቹ ላይ እጅህን ዘርግተህ በመንፈስ ቅዱስ ጣቶችህ ከመቀባታቸው የተነሳ እንደ ማንኛቸውም ሙዚቃ አይደለም የሚያዳምጡ ሰዎች ይማረካሉ። በጭራሽ በየትኛውም ቦታ እና ስለዚህ የሚያስተላልፉት መልእክት ሲሰማ በቀላሉ መረዳት የሚቻል ነበር። ለላይ ውብ ከመሆኑ የተነሳ የሚሰማውን በውስጡ መደነቅ የሚፈጥር መሰማት በቀላሉ መረዳት አንድ ነገር ነው፣ ግን በውስጥ መደነቅ ሲፈጠር ግን እሱ ሌላ ነገር ነው አይደል? ወደ ሌላ ነገር አድጓል ማለት ነው። ወደ ሌላ ሁኔታ ተዛውሯል ማለት ነው እኮ ከፍ ብሏል ማለት ነው። እና ወደ ሐመሩሃ ስትሄዱ ሲሰሙት የሰማውን በመማረክ የራሱ ማድረግ የመሳብ ኃይል ያለው። እናም ሰላይ ከምንም ነገር በላይ ዋጋ ያለው መንሳለል ነው። ለካም ሰላይ የሄድኩት ውብ ከመሆኑ የተነሳ በፍጹም ደስታ የሚሞላ ሰሚውን በፍጹም ደስታ የሚሞላ ከምንም ነገር በላይ ዋጋ ያለው እና ረ ፍጹም መልካም በመሆኑ ከምንም በላይ የሚመረጥ እናም ሲሰሙት እንዲወዱት የማድረግ ኃይል ያለው ነበር። እንዲሁ አዎ፣ ይሄንን ክፍል ስታነቡት በየሀገሩ ከ17 ሀገር በተወጣጡ ሰዎች ቋንቋ ነው የተናገሩት እና የእግዚአብሔርን ክብር ነበር የሚናገሩት ብላችሁ ነው የምታልፉት አይደል? ይህንን ነው ብላችሁ የምታልፉት። ግን ዲፕሊ ወደ ቃሉ ወደ ውስጥ ስትገቡ፣ ወደ ትምህርቱ ስትገቡ ግን እነዚህን ሀሳቦች በውስጡ የያዘ መሆኑን በፊታችሁ ማሳሰብ እወዳለሁ።
እሺ እንግዲህ ይህንን ሁኔታ በሰሙ ጊዜ ደግሞ የሰሙን ሰዎች ሁሉ ሆ ብለው ወደ ቤተ ክርስቲያናችን ጌታን ለመከተል ይመጣሉ ማለት አይደለም። በዚህ ክፍል ውስጥ ካለው ሁኔታ አኳያ ሄደን ስንመለከት ሰዎቹ አራት ቦታ ነው የተከፈሉት። ልብ ብላችሁት ከሆነ አራት ቦታ፣ አንደኛ የተደነቁ ሰዎች ነበሩ፣ ሁለተኛ የተጠራጠሩ ሰዎች ነበሩ፣ ሶስተኛ በጥያቄ ውስጥ የወደቁ ሰዎች ነበሩ፣ አራተኛ ደግሞ የሚያሾፉ ሰዎች ነበሩ። ይሄ በሚሆንበት ጊዜ ሐዋርያው ጴጥሮስ ተነስቶ ይህ የምትሰሙትና የምታዩት የትንቢት ፍጻሜ ነው አላቸው። ከቁጥር 14 እስከ 21 ያለውን ክፍል ለማንበብ እንሄድ እናገኘዋለን። እናንተ የካዳችሁትና የሰቀላችሁትን ኢየሱስን እግዚአብሔር ከፍ ከፍ አድርጎ ያከበረበት፣ እናም ኢየሱስን ጌታም ክርስቶስም ያደረገበት ነገር ነው ብሎ ሲላቸው እናያለን። መንፈስ ቅዱስ ሲመጣ ኢየሱስ ጌታ ነው፣ ኢየሱስ ክቡር ነው ብለን የምንልበትን እውነታ በውስጣችን ያጸነዋል። እዚህ ጋር ሌላ ነገር፣ ሌላ አረፍተ ነገር ልንገራችሁ። መቼም በማስተማርም በመስበክም ሂደት ውስጥ እግዚአብሔር አስለመደኝ ብዬ የምለው ነገር አለኝ እኔ። ይኸውም ደግሜና ደጋግሜ በዛ ሐሳብ ውስጥ መሰረታዊ የሆነውን ሐሳብ ለሚያዳምጡኝ ሰዎች ማስጨበጥ የምችልበትን ነገር አድርጌ መውረድ እንደሚገባኝ አስባለሁ። ስለሆነም በዚህ ጊዜ አሁን የምለው አረፍተ ነገር እንደዚህ የሚል ነው። ቤተ ክርስቲያን ምስክርነቷን ስለ ጌታ ኢየሱስ ክርስቶስ የምትሰጠው በሰማያዊ ኃይል ነው፣ በመንፈስ ቅዱስ ኃይል ነው። ሃሎ አዳምጡኝ። ቤተ ክርስቲያን ማለትም አማኝ ግለሰብ ስለ ጌታ ስለ ኢየሱስ ክርስቶስ የሚመሰክረው በሰማያዊ ኃይል ነው፣ ኃይል ነው፣ በመንፈስ ቅዱስ ኃይል ነው፣ በመንፈስ ቅዱስ ኃይል ነው። ይህ ኃይል ሲጓደል ቤተ ክርስቲያን በሰው ኃይል የእግዚአብሔርን ሥራ ለመሥራት ትንቀሳቀሳለች። ይህ ደግሞ እግዚአብሔርን እጅግ ያሳዝነዋል። የጌታ የኢየሱስ ክርስቶስ ቤተ ክርስቲያን ሕያው ናት፣ ሕያው አባላቷም በክርስቶስ ደም የተዋጁ ናቸው። ጌታ ኢየሱስ ክርስቶስ ራስ የሆነባት ባለማቋረጥ የምትጸልይ ሕያው አካል ናት ቤተ ክርስቲያን። ዘወትር ብርቱ ተጋድሎ የምታደርግ ለደቂቃ እንኳ ፈተና መምጣቱን የማትዘነጋ ከመከሩ ተግባር ላፍታም ውልፊት የማትል በትጋት እና በመስዋዕትነት የጌታን ፈቃድ ለመፈጸም የምትዘረጋ አባሎቿም በመንፈስ ቅዱስ ከመሞላታቸው የተነሳ በግንባራቸው ላይ የደስታ ባንዲራ የሚውለበለብ
በምናቸው ላይ በግንባራቸው ላይ። ቅድም ወዳሰብኩት ነገር ልነሳና ዛሬ ክርስቲያኑም ክርስቲያን ያልሆነውም አንድ አይነት ግንባር ነው ያለው። የተጨማደደ ግንባር። ይሄ ሰውዬ በቃ እንደ በጣም ደፋር ነው ብላችሁ ትሉኝ ይሆናል። እና ደግሞ ሳያቀን እንግዳ ሆኖ እንዴት እንዲህ ይላል ብላችሁ ትሉ ይሆናል። በአንድ መንገድ የቄስ እንግዳ የለውም ነው የሚባለው አይደል? ስለዚህ የድፍረት ቃል ሳይሆን በትህትና ያለውን እውነት ነው ማስገነዝባችሁ። እውነት ነው ማስገነዝባችሁ። የአማኝ ህይወት በመንፈስ ቅዱስ የተሞላ ከመሆኑ የተነሳ በፊቱ ላይ የደስታ ባንዲራ ምን የሚሆን ነው? የሚውለበለብ ነው። ደስታው በቃል የሚለፈለፍለት ሳይሆን ከውስጥ የሚመነጭ ነው። ከውስጡ ማደሪያውን በሱ ውስጥ ካደረገው ከመንፈስ ቅዱስ የተነሳ ማለት ነው። ስለሆነም ቤተ ክርስቲያን የህብረተሰቡ ሁለንተናዊ ፈውስ ናት። ቤተ ክርስቲያን የህብረተሰቡ ምንድን ናት? ሁለንተናዊ ፈውስ ናት። ሁለንተናዊ ፈውስ ምን ማለት ነው? የህብረተሰቡ ሁለንተናዊ ፈውስ በዚህ ሀገር ደረጃም እንኳን ይዩት። ዛሬ በዚህ ሀገር ደረጃ ብዙ ፖሊሶች ያስፈልጉናል አይደለም? አያስፈልጉም? ያስፈልጋሉ። ምክንያቱም ወንጀል በየቦታው እንዳሸን ነው። ግድያው ብትሉ፣ የትራፊክ ህግ መጣሱ ብትሉ ምናምኑ አያችሁት? ስለዚህ ብዙ ወታደሮች ያስፈልጉናል። ፖሊስ ማለት ነው። ፖሊስ ብቻ ሳይሆን ደግሞ የተያዙት ሰዎች ደግሞ ወዴት መሄድ አለባቸው? ወደ ፍርድ ቤት መሄድ አለባቸው አይደል? ብዙ ዳኞች ያስፈልጉናል። እንዲሁ አጭሩን ነገር ነው አንስቼ የምነግራችሁ። የህብረተሰቡ ህመም ከሆነ የህብረተሰቡ ህመም የትየለሌ ነው። በጣም ብዙ ነው እውቀቱ። ግን ይገርማችኋል፣ ዛሬ የህብረተሰቡን ፈውስ የምንጠብቀው ካለንበት ስቴት ገዢ፣ ካለንበት ስቴት ምክር ቤት፣ ምናልባትም ከፌዴራል አስተዳደሩ፣ ከሴኔቱ፣ ከሪፕሬዘንታቲቭ እናም ካለው የህግ አስከባሪዎች መዋቅር አኳያ ካለው ከመሳሰለው ነገር አንጻር እንዲህ ነው አይደለም? ግን ያ እያለ ግን ምን ሆኖ ነው የምናየው? አመፁ እየገነፈለ ነው እየገነፈለ ነው። አሌ የማትሉትን እውነታ ነው የምነግራችሁ። ቅድም ያነሳሁት ሐሳብ እንዲሁ የሆነ ነገር ብቻ አይደለም፣ ያለ እውነታ ነው እየነገርኳችሁ ያለሁት። እና ህብረተሰቡ እየታመሰ ነው። በህብረተሰቡ ውስጥ ያለውን የበሽታ አይነት ያንን ለመቋቋም ደግሞ ያለውን የመድኃኒት አይነት እና ከመድኃኒቱ አይነት የተነሳ ደግሞ አንዱ ለዚህ መፍትሄ ነው ተብሎ ከጥቂት ጊዜ በኋላ ለዚህ ጉዳይ ደግሞ ይሄ መድኃኒት ምን ሆኖ ተገኝቷል? አስቸጋሪ ነገር ሆኖ ተገኝቷል ብለው አዋጅ የሚታወጅበት ሁኔታ ውስጥ ነው ያለ። ስለዚህ ቤተ ክርስቲያን የህብረተሰብ ፈውስ ናት የሚለውን ነገር ሳመጣ እውነት ነው። ወንጀሉ የሚቀንሰው ወንጀለኛው በወንጌል እውነት ሲለወጥ ነው። ይሄ ነው እኮ የሚሆነው። በመንፈስ ቅዱስ ኃይል የእግዚአብሔር ነገር በህብረተሰብ ውስጥ ሲገዛ የትራፊክ ህግ መተላለፍ አይኖርም።
መቼም የትራፊክ ህግ መተላለፍን አንስታችሁ ልትናገሩ ትችላላችሁ። እና በህብረተሰብ ውስጥ ያለው መወሻከትስ ሁሉ እዚህ ጋር አብሮ ሊታሰብ የሚገባው አይደለም ወይ ብላችሁ ልትሉም ትችላላችሁ። ገብቷችኋል? ምን ለማለት እንደፈለግኩኝ፣ ለምሳሌ አንድ ግለሰብ ይነሳል አመታዊ ታክሱን ለማሰራት የአመት ገቢውን ታክስ ለማሰራት በሚሄድበት ጊዜ ትርፍ ፈልጎ ወለም ዘለም ቢል መንፈስ ቅዱስ ከሱ ጋር ይሆናል? ጨርሶ አይሆንም፣ ጨርሶ አይሆንም። ብዙ ማለት ይቻላል ከዚህ እውነት አኳያ። መኪናችንን ፓርኪንግ ፕሎት ላይ አቁመን የምናቀው ሰው አንድ ሰዓት አንድ ቀን ሙሉ አቁመን መክፈል የሚገባን ነገር የትየለሌ ሆኖ እያለ የምናቀው ሰው ከመሆኑ የተነሳ አፈፍ ብለን አይቆረቁርም? መንፈስ ቅዱስ በዚህ ጉዳይ ያዝነው? አንተ ክርስቲያን ተብዬ እንዴት የእግዚአብሔርን ነገር እያደበዘዘ የሚሄድ? እንዴት የወንጀልን ነገር እንዴት ታማኝ የመሆንን ነገር እየተፈታተነ የሚሄድ ነገር በህብረተሰብ ውስጥ እንዳለ ማየት ትችላላችሁ። በመንፈስ ቅዱስ የተሞላ ሰው ግን መንፈስ ቅዱስ አብሮት እንዳለ ስለሚያቅ የትራፊክ ህጉን ያከብራል፣ የታክስ ስርዓቱን ያከብራል። በእጁ ላይ የመጣውን ነገር ሁሉ እንደፈለገ ኪሱ ውስጥ አይከትም። የራሱ ያልሆነውን ነገር ለማስተናገድ ራሱን አይሰጥም። እና ህብረተሰብ ውስጥ ፈውስ የሚመጣበት መንገድ ምንድን ነው ብላችሁ ብትሉ፣ ህብረተሰብ ውስጥ ፈውስ እንዲመጣ ቤተ ክርስቲያን ውስጥ የእግዚአብሔር መንፈስ ያለመከልከል ማለፉ ነው። እሱ ሲመጣ ነው ህብረተሰብ የሚፈወሰው። እና ይሄ የምታነሳልን ነገር በቃ ብዙ እኮ ነገሮች ምስቅልቅል ብለው ከመሸ በኋላ የምታነሳው አይነት ነገር ይመስላል የምትሉ ይመስለኛል፣ ቁጭ ብላችሁ እየታዘባችሁኝ። ግን ግድ የላችሁም፣ በእኛ ህይወት እግዚአብሔር ቢጀምር እኛ ለዚህ ህብረተሰብም እንኳ ፈውስ እንሆናለን። አዎ የአምባሳደር ቤተ ክርስቲያን በዚህ ጉዳይ እንኳ ማለት ነው ፈውስ ልትሆን የምትችልበት ነገር እንዳለ ማረጋገጥ እፈልጋለሁኝ። እና እንግዲህ ብዙ ነገሮች ነው ያነሳሁላችሁ። እነዚህ ያነሳኋቸውን ነገሮች ማጣጣም የምትችሉበት ጊዜ ሊኖራችሁ ይገባል፣ እና ሰዓታችሁ ደግሞ መከበር አለበት። ቢሆንም ሁለተኛው ሐሳብ ምንድን ነው የሚለው ብላችሁ ብትሉ ባጭሩ ልንገራችሁ። ሁለተኛው ሐሳብ መንፈስ ቅዱስ ወደ እኛ ሲመጣ ጌታ ኢየሱስ ክርስቶስን ይገልጠዋል። የመገለጥ ባለቤት መንፈስ ቅዱስ ነው። የመገለጥ ባለቤት ማን ነው? መንፈስ ቅዱስ ነው። እና በዚህ አንድ ምሳሌ ብቻ አንስቼ ከመጽሐፍ ቅዱስ ላቁምላችሁ። ለምሳሌ በሐዋርያት ሥራ ምዕራፍ 10 ላይ ያለውን በነጭ ሸማ ላይ አራዊቶች ተቀምጠው ወደ ጴጥሮስ ሲወርዱ የታዩበት ሁኔታ ተአምር ነው። አይደል የሆነው? ወደዛ ይሄንን ፍጥረታዊው ሰው ሊገባው አይችልም። ግራ ነው እንደዚህ አይነቱ ነገር። ሳይንስ ለዚህ መልስ የለውም፣ ዝም ብሎ ተመልካች ከመሆን በስተቀር። ነገር ግን ያ ሁኔታ እግዚአብሔር ታሪክ የሰራበት ነው። ምን ያለበት? እኔ ለአይሁድ ብቻ አይደለም ለመላው የፍጥረት ዓለም ለሰው ልጅ ሁሉ መድኃኒት የሚሆንበትን ሥራ በልጄ በኩል ሰርቻለሁ። ሰዎች ሁሉ ከእግዚአብሔር ጋር እርቅ የሚያገኙበትን መንገድ ሰርቻለሁ ብሎ ያናገረበት መንገድ ነው። ተአምር ነው። ያ ተአምር ነው።
እንዲህ አይነቱ መገለጥ የሚመጣው በመንፈስ ቅዱስ አማካኝነት ነው። እና በዚህም አቋያ ከዚህ በፊት የወሰድኩትን ሰዓት ያህል የሚወስድ ነገር መናገር ይቻላል። ነገር ግን መቼም የእግዚአብሔርን ነገር በልኩ ነው የምንናገረው። በሚሰሙት መጠን ይናገራቸው ነበር ይላል እና ጨምሬ ብናገር የተቀመጣችሁበት ይቆረቁራችኋል እና የሰማነውን እግዚአብሔር በልባችን ያሳድረው። የእግዚአብሔር ስም የተመሰገነ ይሁን። እግዚአብሔር ይባርካችሁ ይቀድሳችሁ። መጋቢ ወደዚህ ትመጣለህ። ንቁም። በዚህ ስፍራ ያገለገሉትን ወገኖች ሁሉ እግዚአብሔር ይባርክ። ፓስተር ስዩምንም እግዚአብሔር ይባርክ። ወሱና ቤተሰቡን በኳየር በአምልኮ አመራር በሙዚቃ መሳሪያ ፕሮግራሙን በመጸለይ እንደዚሁም ላገለገሉ ሁሉ እግዚአብሔር ይባርካቸው። ዲያቆናቶቻችንንም በተለያየ አቅጣጫ በዛሬ ቀን ያገለገሉትን እግዚአብሔር ይባርካቸው። ስሙ ለዘላለም እስከ ዘላለም የተመሰገነ ይሁን። እንጸልያለን። መንፈስ ቅዱስ በመካከላችን አለ። ሃሌሉያ። ጊዜያችን በየደም አንዱ ደቂቃ እግዚአብሔርን እናመስግን። ጌታ ስላስተማረን እግዚአብሔር ቃሉን ስለላከልን ራሳችን እንድንመለከት ምን ልናደርግ እንደሚገባን እግዚአብሔር በመካከላችን ስላስተማረን በዚህ አቅጣጫ ከዚህ በኋላ በየሳምንቱ በመንፈስ ቅዱስ በቤተ ክርስቲያን ተሐድሶ አገልግሎት ላይ ቀጣይ የሆነ ይሄንን የሚመስል አገልግሎት እናደርጋለን። ሰዎች በመንፈስ ቅዱስ እንዲሞሉ የተሞሉትም እንደገና እንዲሞሉ የምናረጋግጥበት በየእሁዱ ይሄ አገልግሎት ይቀጥላል። ከዚህ ቀደምም ጀምረናል። ታድሶ ያስፈልገናል ብለናል። ታድሶ ከህይወታችን ከግል ከቤታችን ይነሳል፣ ቤተክርስቲያናችን ውስጥ ይመጣል። እግዚአብሔር ደግሞ ይሄንን ያደርጋል። ለዚች ምድር እግዚአብሔር ፈውስ ያደርገናል። ለህብረተሰቡ መላ መፍቴ የምንሰጥ ለጎረቤታችን ለሰፈራችን ለከተማችን ለሀገራችን እግዚአብሔር የመፍቴ ሰዎች አድርጎ ያስነሳናል። የዚህ ዘመን ባለመዳኒቶች የናዝሬቱ ኢየሱስ ከኛ ጋራ ከመሆኑ የተነሳ እግዚአብሔር ያንን በህይወታችን ዘመን ያደርጋል። በዚህ ቤተክርስቲያን ጌታ ይሄንን ይሰራል። ደግሞም ይያየን ነው። በእውነት እግዚአብሔር አብሮን እየሰራ እንዳለ ይያየን ነው። ስሙ ከዘላለም እስከ ዘላለም የተመሰገነ ይሁን። አምላካችን እግዚአብሔር ሆይ እናመሰግናለን። ክብርና ምስጋና ለስም ይሁን። ሃሌሉያ። በእውነት ነው። በቀጣይነት በሚቀጥሉት 3ና 4 እሁዶች ይሄን ነው የምናደርገው። በተከታታይ በመንፈስ ቅዱስ ትምህርትና በጸሎት ዙሪያ እግዚአብሔር ደግሞ ይጎበኛናል። የዋለኛውን ዝናብ እግዚአብሔር በዚህ ቤተክርስቲያን ላይ ያዘንባል። እግዚአብሔር አምላካችን ከሕፃናት ከታላላቆች ከሽማግሌዎች እስከ ታናናሾች ድረስ እግዚአብሔር በዚህ ጉባኤ መካከል ይመላለሳል። ጌታን በተለያየ አገልግሎት ደግሞ እናገለግለዋለን። መንፈሱ ሲመጣ ብዙዎች ለአገልግሎት ይነሳሉ። ብዙዎችን ይቀባል። ብዙዎችን እግዚአብሔር ለክብሩ ያቆማል። አምላካችን ስሙ ይባረክ። ጌታ ሆይ ለመንፈስ ቅዱስ አንድም ደቂቃ ሁለትም ደቂቃ በጸሎት መንፈስ እንዳለን እንሰጣለን። Hallelujah.
Hallelujah, Jesus. Hallelujah. Hallelujah. ከመንፈስ ቅዱስ ጋር አውሩ በልባችሁ አናግሩት ያናግራችኋል መንፈስ ቅዱስ አሜን መክሎበሪ ሃሌሉያ የሚፈስስ ዘይት በመካከላችን አለ የሚፈስ ዘይት በዚህ ጉባኤ ላይ የደረቁትን አጥንቶች የሚያለመልም ተስፋ የቆረጠ ልብ የሚያድስ ሃሌሉያ ሮክላ ባራና ማስትሬደ በለ ባራና ቦስትሬደ በለ ባራና ቦስ አሜን መንፈስ ቅዱስ እንፈልጋለን እንጠማሃለን ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ በእኔ የሚያምን መጽሐፍ እንዳለ ከወዱ የሕይወት ውሃ ወንዝ ይፈልቃል ጮ ብሎ ጮኸ ኢየሱስ መንፈስህን ተጠማን መንፈስህ በዚህ ጉባኤ ላይ ይምጣ መንፈስህ በዚህ ጉባኤ ላይ ይምጣ መንፈስህ በዚህ ጉባኤ ላይ ይምጣ የደረቁት አጥንቶች እንደገና ይለምልሙ እንደገና ጌታ ሆይ ለታድሶ ለአምባሳደር ይሁን እንደገና እግዚአብሔር አምላካችን ሆይ ለታድሶ ይሁን በዚች ቤተ ክርስቲያን ለወገኖቼ ታድሶ ይሁን በየቤታችን ታድሶ ይሁን ያምልኮ መሰዊያዎቻችን በኢየሱስ ስም ይታደሱ ያምልኮ ስፍራዎቻችን ይታደሱ የፈረሱት ነገሮች እንደገና ይታደሱ በነ ኢዮሳፍጥ ዘመን እግዚአብሔር አምላካችን ሆይ ቤትን እንዳደስክ በነአሳ ዘመን ቤትን እንዳደስክ በነዮሲያስ ዘመን ቤትን እንዳደስክ ዛሬም ታድሶ በቤት ይሁን ዛሬም ታድሶ በቤት እግዚአብሔር ሆይ በእያንዳንዱ ግለሰብ ቤት ይሁን ጌታ ሆይ ውጭ አትቁምብን ርቀ አትቁምብን አትራቅብን አትራቅብን መንፈስ ቅዱስ አትራቅብን መንፈስ ቅዱስ በልጅነት ወራታችን ያለማመድከን ያቅባት በልጅነት ዘመናችን ያለማመድከን ያክብር ያክብር ያ የትንቢት መንፈስ ያ የመስክርነት ጸጋ ያ የሚያናግረን የሚያዘምረን የሚያሰብከን ያ የሚያስመሰክረን ያ ጸጋ መንፈስ እግዚአብሔር ሆይ መንፈስ ጉባኤውን ይውረሰው በዚህ ሰዓት ጉባኤውን ይንካው መንፈስ በናዝረቱ በኢየሱስ እናንተ አጥንቶች እንደገና በሕይወት ትኖራላችሁ ተብሎ ተነግሮላችኋል ዛሬ በጌታ በኢየሱስ ክርስቶስ ስም ስፍራ የለቀቁ ነገሮቻችን ወደ ስፍራቸው ይመለሱ እንደገና ይመለሱ ጌታ ሆይ የተላቀቁ ነገሮች እንደገና ጅማት ያገኙ እንደገና የደረቁት አጥንቶች ሕይወት ያገኙ እንደገና ጌታ ሆይ ጉብኝት ይሁንልን አባባ መገለጥ ብርቃ ይሆነብን ወንጌል ስርጭት ብርቃ ይሆነብን ራእይ ብርቃ ይሆነብን አባ ሰዎች በቀንበር መተው በቀንበር አይመለሱ
ያቄ ተሸክመው መጣው በጥያቄ አይመለሱ ክብረ እግዚአብሔር ሆይ በዚህ ስፍራ ላይ ይሁን መንፈስ ቅዱስ ሆይ ፍሰስ በዚህ ጉባኤ ላይ በሕፃናት ላይ መንፈስ ይምጣ በዘማሪዎች ላይ መንፈስ ይምጣ በዲያቆናት ላይ መንፈስ ይምጣ በመሪዎች ላይ መንፈስ ይምጣ በሕዝብ ላይ መንፈስ ይምጣ በእናቶች ላይ መንፈስ ይምጣ በአባቶች ላይ ጌታ ሆይ ቅባት ይፍሰስ በእህቶች ላይ ቅባት ይፍሰስ ቅባት ይፍሰስ ለጌታ ቅባት ይፍሰስ ለጌታ አባባ በሐዋርያት ላይ የዘነበው ያ ዝናብ ይዝነብ ዛሬ እግዚአብሔር አምላካችን ሆይ በነ ጴጥሮስ ላይ ያመጣው ያ ክብር ይምጣ መድረካችን ክብርን ይናገር ሕይወታችን ክብርን ይናገር ቤታችን ክብርን ይናገር አገልግሎታችን ክብርን ይናገር ማንነትን እንግለጠው ጌታ ሆይ ማንነትን እንግለጠው ክርስቶስን የሚያከብር ያንተ መንፈስ በእኛ ላይ ይምጣ ቀድስ ሕዝብን ቀድስ ሕዝብን ጌታ ሆይ ቀድስ ሕዝብን በመንፈስ ጌታ ሆይ ጌታ ሆይ ለአምባሳደር ጌታ ሆይ ይሄ አጀንዳ በኢየሱስ ስም ይሆንላት ለሕዝብ መንፈስ አጀንዳው ይሁን ክብር አጀንዳው ይሁን ክብር አጀንዳው ይሁን ቤቱ ያንተ ክብር መገለጫ ይሁን ጌታ ሆይ በወንዶችና በሴቶች ባሪያዎች ላይ ከመንፈስ ያፈሳለሁ በመጨረሻው ዘመን ይሄ ይሆናል ብለሃል እግዚአብሔር አምላካችን ሆይ ከነዚያ ሰዎች መካከል አንዱ እንሁን ጌታ ሆይ ክብርን ከሚናገሩ መንፈስን ከለበሱ ሰዎች መካከል አድርገን አቤቱ እግዚአብሔር ሆይ ቅባት በእኛ ላይ ይምጣ ለአምባሳደር ቤተ ክርስቲያን ጌታ ሆይ መነሳት ይሁን መሄድ ይሁን መሻገር ይሁን እግዚአብሔር ሆይ ዝማሬ ይብዛላት ወንጌል ይብዛላት ሕይወት ይብዛላት የተትረፈረፈ ሕይወት በዚህ ቤት በኢየሱስ ስም ይሁን በኢየሱስ ስም በዚህ ቤት የተትረፈረፈ ቤት የተትረፈረፈ ሕይወት ይሁን ጸጋ የሞላበት ቤት ይሁን ብዙዎች በኢየሱስ ስም እግዚአብሔር ሆይ ወደዚህ ስፍራ ይምጡ ከአንተ የተነሳ ከመገኘት የተነሳ አባት ሆይ እናመሰግንሃለን እግዚአብሔር ሆይ በተጠማ ሕዝብ ላይ መንፈስህን ታፈሳለ ሕዝብ በኢየሱስ ስም በአንተ ጥማት የተሞላ ይሁን ያንተ ረሃብተኛ ይሁን ያይ ጉባኤ የመንፈስ ረሃብተኛ የቃል ረሃብተኛ ያንተ ክብር ረሃብተኛ ይሁን ያይ ጉባኤ እቺ ቤተ ክርስቲያን አምላካችን ሆይ ለምድሪቱ ፈውስ ትሁን በከተማችን ላይ እግዚአብሔር አምላካችን ሆይ የወንጌልን ባንዲራ የምናውለበልብበት ዘመን ይሁንልን የወንጌልን እሳት ይዘን የምንወጣበት ዘመን ይሁንልን አምላካችን እግዚአብሔር ሆይ የምንዘረጋበት ዘመን ይሁንልን በከተማው ላይ ባሉት አብያተ ክርስቲያናት ላይ ክብር ይምጣ በመጋቢዎች ላይ ክብር ይምጣ በሽማግሌዎች ላይ ክብር ይምጣ በምድሪቱ ላይ እግዚአብሔር ሆይ ክብር ይምጣ ስሙ ይባረክ ስሙ ይባረክ ጌታ አለ ወገኖቼ ጌታ አለ ስሙ የተባረከ ይሁን አምላካችን ይህንን መንፈስ የሰጠን እሱ ነው ረሃብተኝነትን በውስጣችን የለቀቀ እሱ ነው እግዚአብሔር ሆይ ተመስገን ክብር ሁሉ ለአንተ ይሁን ክብር ሁሉ ለአንተ ይሁን የምድሪቱ እንቆቅልሽ በእኛ ስለሚፈታ እናመሰግናለን በእኛ የሕዝብ እግዚአብሔር ሆይ የደረቁት አጥንቶች በእኛ ስለሚለመልም እናመሰግናለን ተባረክ ለአንተ ክብር ይሁንል አምላካችን በዙፋን ላይ ለተቀመጥከው ለአንተ ለዘላለም እንገዛለን ምስጋና በሰማይ በምድር ከፍ ላልከው ለአንተ ብቻ ይሁንል ነፍሳችን ለዘላለም ለአንተ ትገዛለች ሃሌሉያ ሕዝብን በደስታ ስለሞላ ሕዝብን ስለጎበኘኸው በዚህ ምሽት በሕዝብ መካከል ስለተመላለስክ የናዝረቱ ኢየሱስ አንተን ክብርን እንሰጥሃለን አምልኮን ለአንተ እንሰጥሃለን ጌታ ሆይ ብዙ ሆነን አንተ ካልተገኘ ምን ያደርግልናል እግዚአብሔር ሆይ ሁልጊዜ በመካከላችን ስለምትኖር እናመሰግናለን
በጌታችን በመድኃኒታችን በኢየሱስ ክርስቶስም ጆቻችሁን ከልቦቻችሁ ጋር አንሱ እግዚአብሔርንም በረከት ተቀበሉ። እግዚአብሔር ይባርካችሁ። እግዚአብሔር ፊቱን ወደ እናንተ ይመልስ። ፊቱን ያብራላችሁ። መንገዳችሁ የቀና ይሁን። ቤታችሁ ይባረክ። ፊታችሁ ያብራ። ልባችሁ በደስታ ይሞላ። በአብ በወልድ በመንፈስ ቅዱስ በአንድ አምላክ ስም ተባረኩ።